አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ የለቱ የመረጃ ቅኝታችን እነሆ ተጀመረ። በእለተ ሰኞ ታህሳስ 17 ቀን የመረጃ ቅኝታችን ተከታዮቹን አበይት ጉዳዮች እናስደምጣችኋለን። የጠቅላይ ሚኒስትር አብይ አህመድና የክርስቲያን ታደለ ፍጥጫ ለወራት ጠፍተው የነበሩት ጀነራልና ዮሐንስ ቦያለው ድንገት ብቅ ብለዋል። በመንግስት የቁም እስር ላይ ይገኛሉ የሚባልላቸው ሁለቱ ባለስልጣናት የሚገኙበት ሁኔታ ምን ይመስላል? በመረጃ ቅኝታችን እናስደምጣችኋለን። የኢትዮጵያ ግዙፍ ባንክ ስራ አስኪያጅ ስለ ትግራይ ክልል የተናገሩትን ጉዳይም በለቱ የመረጃ ቅኝታችን የምናስደምጣችሁ ሌላኛው ወርሰነ ጥባችን ነው። እንደተለመደው የሰማችሁ ለብራችሁን ቆዩ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የጠቅላይ ሚኒስትር አብይ አህመድና የአቶ ክርስቲያን ታደለ ፍጥጫ ትኩሳቱ ዛሬም አልበረደም። የጠቅላይ ሚኒስትር አብይ አህመድ አወዛጋቢ ንግግር ጊዜያዊ ቁጣን ከመቀስቀስ በዘለለ ዘላቂ ስጋትን የደቀነ አደገኛ አካሄድ ነው በሚል በበርካታ ዘንድ በጥርጣሬ እየታየ ይገኛል። በሀገሪቱ የህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውን ኦነግ ሸኔ በአማራ ክልል አምሳያው አለ በሚል ድንገት ፈንቅሏቸው የተናገሩት ጠቅላይ ሚኒስትር አብይ ንግግራቸውን የሚጽፍና የሚከረክማቸው አማካሪ የለም ካልን አመታት አለፍን ሲሉም አስተያየታቸውን የሰጡ ጥቂቶች አይደሉም። የርዕሰ መንግስቱ ዋነኛ ዘዋሪ የሆኑት ጠቅላይ ሚኒስትር አብይ ንግግራቸው ነገ ፖሊሲ፣ ህግ አለያም መርህ ሆኖ ሊወጣ ይችላል በሚል ስጋት ያለባቸው ወገኖች የአማራ ህዝብ መብት ተቆርቋሪዎች ከወዲሁ ጠንቀቅ በሉ በሚል መልእክታቸውን እያስተላለፉም ይገኛሉ። በአማራ ወገን የቀራቸው ጥቂትና የተንጠባጠበው ድጋፊም ባልተጠበቀው የጠቅላይ ሚኒስትር አብይ አህመድ ንግግር ደንብረው ጥግ መያዝ የጀመሩም ጥቂት አይደሉም። ኢዜማ፣ አብንና ሌሎች ፓርቲዎችም በመሪዎቻቸው እንደዚሁም የግል ፓርቲያቸው የብሔራዊ ምርጫ ቦርድ ብቁ አይደለም የተባሉት ኢንጂነር ይልቃል ጌትነትም ቀድሞውንም በተሰበረ ምሰሶ ላይ የቆመው ብልጽግና ፓርቲ በዚህ የመሪው ንግግር ለሁለት ሊከፈል የሚችልበት አደጋ ሰፊ ነው በሚል እየገለጹ ነው። ብልጽግና ፓርቲን ደግፈን ያቆም ነው የሚሉት እነዚህ ፓርቲዎች በአማራ ክልል ህገወጥ ስራዎች ላይ የተሰማሩ ጥቂት ኃይሎች ቢኖሩም የነዚህን ስህተት አጉልቶ ኢትዮጵያን አልፎ በቀጠናው እንደ ስጋት ከሚቆጠረው አማጺ ቡድን ጋር በወንጀል ለማስተካከል መሞከር ግን ነገ አማራው ላይ ዘመቻ እንደሚጀምር ማሳያን ያሉት ጥቂቶች አይደሉም። ለአብነት ደግሞ የአቡነ ክርስቲያን ታደለን አስተያየት እናገራችሁ። የህዝብ ተወካዮች ምክር ቤት አባሉና የአብን ከፍተኛ አመራሩ አቶ ክርስቲያን ታደለ በኦሮሚያ ክልል እንዳለ ሁሉ በአማራው ክልልም ሸኔ አለ የሚለውን የዶክተር አብይ ንግግር አደገኛ ክብሪት ሲሉ ገልጸውታል። ጠቅላይ ሚኒስትር አብይ የአማራ ሸኔ ሲሉ ያሰሙት የጥላቻ ንግግር የመብት ጥያቄዎችን በሚያቀርቡና የመንግስትን አሰራር በሚተቹ የነቁ አማሮች ላይ በቀጣይ መንግስታችን ሊወስድ የወሰነውን የአፈና ዘመቻ ማስጀመሪያ ፊሽካ አድርጌ እመለከተዋለሁ በሚል በይፋ በመጀመሪያው ተርታ ከተቃወሙት ፖለቲከኞች መካከል አንዱ ሆኖ መጥቷል አቶ ክርስቲያን ታደለ። ሌላው ዛሬም ድረስ አነጋጋሪ ሆኖ የቀጠለው የጠቅላይ ሚኒስትሩ ንግግር ሙሰኞችን አለያም የተደራጁ ሌቦችን በተመለከተ ያሰሙት ንግግር ነው። ጠቅላይ ሚኒስትሩ መንግስታቸው በዘራፊ ባለስልጣናትና ሀብታሞች እንደዚሁም ደላሎች ላይ ዘመቻ እንዲጀምር ትእዛዝ ከሰጠ ጥቂት ቀናት በኋላ ለሌቦች መብት የሚሰጥ ከአቅም በላይ የሆኑ ሙሰኞች የተፈጠሩ የሚያስመስል ዲስኩር አሰምተዋል በሚል የደነገጡ በርካታ ወገኖች አስተያየት በመስጠት ላይ ይገኛሉ። ጠቅላይ ሚኒስትር አብይ ስለ ሙስናና ዋነኞቹ ኃይሎች ከተናገሩት ጥቂቱ ይህን ይመስላል። ትላንት ተሳስታችሁ በስህተት ሰርቃችሁ ሀብት ያከማቻችሁ ሰዎች ካላችሁ መፍትሄው ቀላል ነው። ብዙ ፋብሪካ ስለምንፈልግ፣ ብዙ ትምህርት ቤት ስለምንፈልግ ፋብሪካዎቹን ከሰራችሁ ሰላም ይመጣል ነበር ያሉት። ይህ ንግግር ሌቦችን እንታገላለን ያልነው በስህተት ነው የሚል ትርጉም የሰጡትም ወገኖች አሉ። ከሰረቃቸው አይቀር ለልማት በሚውል ደረጃ ስረቁ የሚል ፍቃድ ይሰጣል ንግግራቸው። የሙስናን ወንጀልነት ይፍቃል። አሁን በስልጣን ላይ ያለ ሹመኛን ያበረታታል። በተለይ ደግሞ ከዋናው መሪ ይህ ንግግር መሰማቱ ያልተጠበቀ መደበኛ ንግግር ነው በሚል ትችትን እያስከተለም ይገኛል። የሰረቀ ታድኖ በወንጀል መጠየቅ ሲገባው በዘረፍኩ ገንዘብ ልማት ስራበት የሚል አረንጓዴ መብራት ማብራት ከአቅም በላይ የሆኑ ወንበዴዎች የተፈጥሮ ያክል ስሜት ይሰጣልም ባይናቸው ተቺዎች። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ለወራት የጠፉት ጀነራል ተፈራ ማሞና ድንገት ብቅ ያሉት አቶ ዮሐንስ ቦያለው። እነዚህ ሁለት ከፍተኛ ወታደራዊና ፖለቲካዊ ባለስልጣናት በዚህ ሰዓት በመንግስት የቁም እስር ላይ የመገኘት ያክል ቁጥጥር ይካሄድባቸዋል በሚል እየተገለጸ ይገኛል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ከሀገር እንዳይወጡ ከተከለከሉ ወራት በኋላ በከፋ የጤንነት ሁኔታ ላይ እንደሚገኙ ሲነገር ቆይተዋል። ጀነራሉ ከኃላፊነታቸው ከተሰናበቱ በኋላ በሰውነታቸው በርካታ ጥይት እንደሚገኝና ይህ ደግሞ አፋጣኝ ሕክምና እንደሚፈልግ ተነግሮኛል ሲሉ ገልጸው ነበረ። አንዳንድ ባለሀብቶች ጀነራሉ የተሻለ ሕክምና እንዲያገኙ በገንዘብ እንደሚደግፏቸው ቃል እንደገቡላቸው ገልጸው ሂደቱን በቅርብ እንደሚጀምሩም
ካስተውቁ ሰነባብተዋል። ይህንን ንግግራቸው ተከትሎ ጀነራል ተፈራ ማሞ በቅርቡ ወደ እስራኤል ለተሻለክምና ይሄዳሉ በሚል ቦሌ ዓለም አቀፍ አየር ማረፊያ ተደርሶ በመንግስት የጸጥታ ኃይሎች ከሀገር እንዳይወጡ መከልከላቸውን ባለቤታቸው አስተውቆ ነበር። ከሀገር እንዳይወጡ ከተከለከሉ ማግስት የቀድሞው ሥራይት አዛዥ የሚገኙበት ሁኔታ መልካም አይደለም የሚሉ ጭምጭምታዎች ሲሰሙ የነበረ ሲሆን ትላንት ባንድ መጻፍ ምረቃ ላይ ግን ብቅ ብሎ ታይቷል። ጀነራሉ ቀስተ ንህብ የተሰኘ መጻፍን ለመመረቅ ነበር የተገኙት። መጻፉ በረዳት ፕሮፌሰር ሲሳውግቸው አማካኝነት የተጻፈ ሲሆን በዋናነት ያልተነገረው የሽዋና በስት ጀግነት የሚል አርስት የተሰጠው ሲሆን ህዋት የዛሬ አመት እስከ ሽዋ ያደረሰበትን የወረራ ጦርነት እንደዚሁም በሽዋ አርበኞች የተደረገውን የትግል ገድል የሚዳስስ ነበር። ጀነራል ተፈራ ከአቶ ዮሐንስ ቦያለውና ክርስቲያን ታደለ ጋር ተገናኝተው መጻፉን በክብር የመረቁ ሲሆን ስለሚገኙበት የጤና ሁኔታ ግን የሰጡት አንዳችን ፍንጭ የለም። በተመሳሳይ አቶ ዮሐንስ ቦያለው ወደ ዱባይ ለመሄድ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ከሀገር አትወጡም በሚል እንደተከለከሉ ይታወቃል። ሁለቱ ባለስልጣናት በዶክተር ይልቃል ከፈለና በጠቅላይ ሚኒስትር አብይ አህመድ ከነበራቸው የቀደመ ስልጣን ከተሰናበቱ በኋላ በሚያሰሟቸው መንግስትን የሚተቹ ንግግሮች ከገዢው ፓርቲ ጋር ከፍተኛ መቃቃር ውስጥ እንደሚገኙ የሚነገርላቸው ሲሆን በተለይም በከፍተኛ የደህንነት ቁጥጥር ስር ወይንም የቁም እስር ላይ መገኘት ያክል ቁጥጥር ይደረግባቸዋል የሚል ጭምጭምታዎችም ይሰማሉ። የለቱ የመረጃ ቀኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራቸው። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤሳ ነው። በቅርብ ቀናት ውስጥ የፌደራል መንግስት በሚቆጣጠራቸው የትግራይ ክልል ከተሞች 20 ተጨማሪ ባንኮች በድጋሜ አገልግሎት ይጀምራሉ ብለዋል። እንደዚያ ዘገባ ንግድ ባንክ መቀሌ ካለው ቅርንጫፉ ጋራ ኦዲት ሰርቶ ሲጨርስ ደንበኞች ገንዘብ ከባንክ ማውጣት እንደሚችሉ ፕሬዝዳንቱ አቤሳ ነው ተናግረዋል። በመንግስትና በህወሓት መካከል የግጭት ማቆም ስምምነት ከተፈረመ ወዲህ 10 ባንኮች በክልሉ አገልግሎት በድጋሚ መጀመራቸውንና ከሀገር ውጭና ከሀገር ውስጥ የሚላኩ ገንዘቦችን የመቀበል የማስቀመጥ አገልግሎት ሲሰጡ መቆየታቸውን ዘገባው አስታውሷል። ከዚህ ውጭም በሰሜኑ ኢትዮጵያ ክፍል በነበረው ግጭት በደረሰ የኤሌክትሪክ መሰረተ ልማት ውድመት ኤሌክትሪክ ተቋርጦባቸው የነበረውና አገልግሎቱን ዳግም ያገኙ ከተሞች 80 ደርሰዋል። ቀሪ 27 ከተሞችን መልሶ ኃይል እንዲያገኙ ለማድረግ የጥገና ስራ እየተከናወነ እንደሚገኝ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የዕለተ ሰኞ የሸገር ታይምስ የመረጃ ቅኝቶች ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።